ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አመት በዓሎችን አጠቃለን ወደ መደበኛ ህይወት ተመልሰናል። ከተወሰኑ ወራት በኋላ ነው አመት በዓሎች የሚመጡት፣ ነገር ግን ደግሞ የምርጫ ወቅት ነው። ለማንኛውም ጤና ይስጥልኝ ጋቢ ከሀይፋ። ጤና ይስጥልኝ ፋሲል። እንግዲህ ከአመት በዓል በኋላ ወደ መደበኛ ዝግጅት ተመልሰናል። አሁን እንግዲህ በዓላቶችን በሙሉ አጠናቀናል። ካሁን በኋላ ጠንካራ በዓል የሚባለው ፋሲካ ነው። እስከዚያ ድረስ ግን ያለን ስራ ብቻ ነው። ስራ ብቻ ነው። ኦኬ። አንድ የእረፍት ቀን ይኖረናል። ይኸውም የምርጫ ቀን ነው፣ ህዳር አንድ ቀን። ከዛ በተረፈ ግን የስራ ቀን ነው። ለማንኛውም አበይትና ዋና ዋና ዜናዎች በይሁዳና ሰማርያ ቀበሌዎች ተጨባጭ ሁኔታ ያለው ተጨባጭ ሁኔታ በጣም እያሳሰበ ነው። የጸጥታ ጥበቃ ኃይሎች 5 ተጠርጣሪ ሽብር ፈጣሪዎችን በቁጥጥር ስር አውለዋል። በተለይም በሼም ከተማ ያለው ተጨባጭ ሁኔታ በጣም አሳሳቢ እንደሆነ ታውቋል። የብሔራዊ ምርጫ 12 ቀናት ቀርተዋል፣ ተመልካቾቻችን፣ ቀርቶታል። ፓርቲዎች ቅስቀሳቸውን አጧጡፈዋል። አጽዮኑት አዳቲት የተባለው ፓርቲ ህግና ፍትህን ለማሻሻል ጥገና ለማድረግ የሚል ሀሳብም አቅርበዋል። ከፍተኛ ክርክሮች እየተካሄዱበት ነው። በዚህ ርዕስ ላይ ወደ ኢትዮጵያ ስናልፍ ደግሞ የኢትዮጵያ መከላከያ ኃይል ከትግራይ ክልል የምትገኘውን ትልቋን ከተማ ሽሬን በቁጥጥር ስር መዋሉን የተለያዩ የዜና ምንጮች እየጠቆሙ ነው። ከዚህም በተጨማሪ በሰሜን ወሎ የታወቁና ለብዙ ጊዜ ያህል በህወሓት እጅ የነበሩትን ከተማዎች ኮረም፣ አለማጣ የመሳሰሉትን ከተማዎችን እንደዚሁ መመለሱን በቁጥጥር ስር መዋሉን አስታውቋል። ከዚህ በተጨማሪ በትላንትናው ዕለት የኢትዮጵያ መንግስት ኮሚኒኬሽን ባወጣው መግለጫ የአየር ማረፊያዎችንና በትግራይ ክልል እንዲሁም የፌዴራል ቦታዎችን በሙሉ ለመያዝ እንደሚገደድም አስታውቋል። እንግዲህ መከላከያው ኃይል ወደ መቀሌ እየጠጋ ነው የሚሉ ዜናዎች በተደጋጋሚ ሁኔታ እየወጡ ነው። ህወሓት በበኩሉ ኃይሉን ከሽሬም እንዳስወጣ አምኖበታል። ይህ በዚህ እንዳለ በጠቅላይ ሚኒስትር አብይ አህመድ የሚመራው ካቢኔ የሀገሪቱን የሩብ ዓመት ስራ ፍጻሜ በማስመልከት በጎንደር ከተማ ተሰብስቦ ነበር። ከዛም በኋላ በጠገዴ አካባቢ የእርሻ ማሳዎችን እንዲሁም በጎርጎራ ደግሞ የቱሪዝም ቦታዎችን እየተዘዋወረም ጎብኝቷል። ተጨማሪ ማብራሪያ ከጋቢ ወርቁ ከፖለቲካ ዜናዎች ቃል አቀባያችን ከሀይፋ። ጋቢ፣ እስቲ አጠር ባለ ሁኔታ መጀመሪያ እስቲ በይሁዳና ሰማርያ ቀበሌዎች እንጀምርና ይሄ ጎቫራ ዮት ወይም ምንድን ነው የሚባለው በአማርኛ ትክክለኛ ትርጉሙ በጣም አስቸጋሪ ነው የሚባለው የአንበሳ ምንድን ነው የሚባለው? የአንበሳ ዶበሎች የአንበሳ ዶበሎች የተባለው ሽብር ፈጣሪው ድርጅት የእስራኤልን መንግስት በከፍተኛ ሁኔታ እያሳሰበ ነው። እሺ፣ አሁ በእውነት አሁን የተደራጀው እና የወጣቶች ኃይል ነው። በተለይ በኮምፒውተር በተለያዩ ድረገጾችን በመጠቀም በዚህ ላይም ሌሎችንም አባላት በማደራጀት ይህንን የሽብር ፈጠራ ድርጊት ለመፈጸም ከፍተኛውን ሚና እየተጫወቱ አሁን ያሉት ከዚህ በፊት ታንዚም የሚባል በአዲስ ወጣቶች ነበሩ። አዎ፣ እሱ በከፍተኛ ደረጃ ያው የእስራኤል ተግዳሮት ሆኖ ነበረ። ያንን አሁን ትንሽ ኃይሉን የማውረድ ሁኔታ የተፈጠረበት ነው። አሁን እነዚህ ደግሞ ሌላ ተግዳሮት እየፈጠሩ ያለበት ሁኔታ ነው ያለ። በእስራኤል በኩል እነዚህን ለማቀዝቀዝ እና ምናልባትም ከነሱ ጋር ስምምነት ለመድረስም እንበለው የሚያስመስል ሁኔታ የተያዙ አንዳንድ ሰዎችን እነሱን በይቅርታ እንለቃቸዋለን፣ እናንተ ግን መሳሪያችሁን አውርዱ፣ መሳሪያችሁን ጣሉ የሚል መልእክትም ወይም ደግሞ ሀሳብ እንዳቀረቡላቸው እየተነገረ ያለበት ሁኔታም አለ። እስካሁን ድረስ እነሱ በዚህ ላይ ምንም የሰጡት መልስ እንደሌለ ነው እንግዲህ እየተነገረ ያለው። ሌላው ደግሞ ሌላ ተጠርጣሪ የሆኑትን ቀንደኛ ተጠርጣሪ የሆኑትን እነሱን ለእኛ እጃቸውን ስጡ፣ እናንተ ደግሞ ወደ ነባር እንቅስቃሴያችሁ ተመለሱ፣ በዚህ መሰረትም እየተረጋጋ ይሆናል የሚል ሁኔታ በእስራኤል በኩል እየተነገረ ያለበት ሁኔታ ነው ያለ።
በአጠቃላይ አሁን በምናይበት ጊዜ ትላንት ዛሬም ራሱ በይሁዳና ሰማሪያ የተለያዩ የሽብር ፈጠራ ድርጊቶች እየተከሰቱ ያለበት ሁኔታ ነው ያለ። እንግዲህ በሰው ላይ ጉዳት ባያደርሱ ግን ከፍተኛ ስጋት የሚፈጥር ነው። ሰዎቹ ወጥተው ወደሌላ ቦታ ለመንቀሳቀስ በሚያስቡበት ጊዜም አሁን የሽብር ፈጠራ ድርጊት መንገድ ላይ አሁን ይደርሳል ብሎ የሚያስቡበት ሁኔታ እየተፈጠረ ያለበት ሁኔታ ነው ያለ። ይህን ለመቆጣጠር ከፍተኛ ጥረት እየተደረገ ነው፣ ግን ከፍተኛ ስጋት አለ። ስጋቱ ምንድን ነው? ይሄ ከይሁዳና ሰማሪያ ወጥቶ ወደ እስራኤል ሀገር፣ ወደ አገሪቱ መሀል ክልል ወደዚያ ከመጣ የበለጠ አደገኛ ይሆናል የሚል ግምት ስላለ እንግዲህ ይህንን በእውነት አሳሳቢ ርዕስ በምሽቱ የወቅታዊ ዜና ክፍለ ጊዜያችንም ሰፋ ባለ ሁኔታ ለመገምገም እንሞክራለን። ወደ ብሔራዊ ምርጫ እስቲ እንለፍ። ጋቢ፣ ወደ ብሔራዊ ምርጫ ስናልፍ 12 ቀናት እየቀሩ ነው። ፓርቲዎች እንግዲህ ፕሮግራማቸውና አቅዳቸውን እያሳወቁ ነው። ያለው ተጨባጭ ሁኔታ ምን ይመስላል? በትክክል እንግዲህ ሁሉም አሁን እንደምናያቸው ከሆነ ተፎካካሪ ፓርቲዎችም ራሳቸው አሁን አንዱ የምለየበት ሁኔታ ነው ያለ። በቀኝ ክንፍ በኩል ለምሳሌ አየለች ሸኬድን የአባይ ተውዲት የሚባለውን ፓርቲ እየመራች ያለችውን ለእሱ ደግሞ ምንም አንድ መራጭ እንኳን እንዳይቀራት ይህን እናደርጋለን የሚል ከፍተኛ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለ፣ በቀኝ ክንፍ በኩል ማለት ነው። ማለትም የክነሴቱነን ወደ ክነሴት የሚያስገባውን ገደብ ያን እንዳታልፍ በከፍተኛ ደረጃ እንሰራለን፣ ምክንያቱም ድምፅ ከቀኝ ወደ ግራ ለማስተላለፍ የመጣች ናት የሚል ይህን ነው እንግዲህ እየተነገረ ያለው። ሌላው በግራ ክንፍ እና በመካከለኛው የፖለቲካ ዓለም ያሉትን እነሱም በምንመለከትበት ጊዜ የሻቲድ ወይም ደግሞ ጠቅላይ ሚኒስትር የሚመራው ጠቅላይ ሚኒስትር ያይር ላፒድ የሚመራው ፓርቲ እና ማህኒያ ማሁላክቲ የሚባለው የመከላከያ ሚኒስትር በንጋት የሚመራው እነሱም በዛሬው ዕለት ለምሳሌ ተፋጥሮ ያለበት ሁኔታ ነው ያለ። በዚህ ላይ እነሱም ማን ጠቅላይ ሚኒስትር ይሁን የሚለው ሁኔታ በከፍተኛ ደረጃ ያው ውስጥ ለውስጥ ልክ ውድድር እንዳለ የሚታይ ሁኔታ ነው ያለ። ያይር ላፒድ ጠቅላይ ሚኒስትር ያስተላለፉት መልእክት ምንድን ነው? በዚህ በተለይ በግራ ክንፍ በኩል መካከለኛውና ግራ ክንፍ በኩል ያለው አብላጫ ድምፅ ያለው ፓርቲ ወይም ደግሞ በቁጥር ከፍተኛውን ድምፅ ያገኘ ፓርቲ እሱ ነው እንጂ መንግስት መመስረት የሚችል ሌላ መመስረት አይችልም በሚሉበት ጊዜ እነ ቤኒ ጋንጽ ደግሞ ያሉት ምንድን ነው? አንተም ደግሞ በሀገሪቱ ሌላ ከፍተኛ ድምፅ ካላገኘ አንተም መንግስት መመስረት አይችልም የሚለውን አስተላልፈው። ግልጽ ነው። 30 ሰከንድ ብቻ ነው ያለን ጊዜ ስለሌለን፣ በህብረተሰባችን በኩል ያለው ተጨባጭ ሁኔታ ፖለቲካ ፓርቲዎች ሽኩቻ በ30 ሰከንድ እንግዲህ በህብረተሰባችን በኩል ያለው ያው እንቅስቃሴ እየተደረገ ነው። በተለይ እንግዲህ በግል የሚያደርጉት እንቅስቃሴ አይደለም። ቢሆንም ግን ያው በህብረተሰባችን ዘንድም የዛን ቀን በተለይ አስመራጩ ነው የሚውሉ ሰዎችን ለመያዝና ለመቀስቀስ የሚያመቸውን ሁኔታ እነሱም ፓርቲው በሚጠይቃቸው መልኩም ይህንን ማለትም እንቅስቃሴያችሁ ምንድን ነው፣ የት ትሰማራላችሁ በሚለው ላይ በዚህ ላይ ይህንም ለመመደብ የሚሞክሩበት ቦታም የፖለቲካው ሽኩቻስ ጊዜ ስለሌለ ነው እንግዲህ የፖለቲካው ሽኩቻ እዚህ ላይ ነው የሚመደበው። በተለይ በማህኒ መምላክቴ የሚባለው ፓርቲ እና በሊኩድ ፓርቲ በኩል በሁለቱም እጩ ሆነው የቀረቡ ተወዳዳሪዎች እነሱ ማን የእኛን የቤተ እስራኤልን ወይም ደግሞ የኢትዮጵያ ይሁዳውያንን ድምፅ ማን ይወስዳል በሚለው ላይ ከፍተኛ ውዝግብ ውስጥ ለውስጥ ከፍተኛ ጦርነት አለ። ግን በግልጽ እስካሁን ድረስ ወጥተው እየተወዘግቡ አይደለም። ግን ያለው በተግባር በተጨባጭ ሁኔታ የሚታየው ግን ከፍተኛ ውዝግብ ውስጥ ለውስጥ እንዳለ ነው የሚያሳየው። ኦኬ፣ ይህንንም በተቻለ መጠን ጊዜ ካለን በምሽቱ በወቅታዊ ዜና ክፍለ ጊዜያችን ሰፋ በማድረግ እንነጋገርበታለን። የመጨረሻ ርዕሳችን ኢትዮጵያ ተጨባጭ ሁኔታ ነው። የኢትዮጵያ መከላከያ ኃይል በትላንትና 2 ሽሬን ይዟል። አሁንም አጠር ባለ ሁኔታ በተገን እንግዲህ በትላንትና 2 ሽሬ በከፍተኛ ደረጃ ስትጠበቅ የነበረች እና ከዚህ በፊትም በተደጋጋሚ የመከላከያ ሰራዊቱን አካባቢውን ከቦት እንደነበረ በተደጋጋሚ ተገልጾ ነበረ። አሁን ግን በትላንትና 2 የነበረው ምንድን ነው? አንደኛ ግራካሱ የሚባለውን ትልቅ ተራራ ያ ስትራቴጂ የሆነ ነው፣ ያንን ለመቆጣጠር ችሏል። ከዚያም በኮረም ኮረምን ደግሞ ለመቆጣጠር እና ከዚያ አላማጣ የምትባለውን ከተማ እሷንም ደግሞ
አካባቢውን በመቆጣጠር ወደ ከተማው ግን ሳይገቡ ወደ ሽሬ ገስግሰው ሽሬን ለመቆጣጠር የቻሉበት ሁኔታ ነው ያለ። ሌላው ደግሞ ዋጃ የምትባለውን ከተማ ያን ሙሉ በሙሉ የተቆጣጠሩበትና ከዚያም አሁንም በመጀመሪያ ደረጃ ወደ ከተማው አልገቡም ነበር። ከዚያ አካባቢ ግን የአማራ ልዩ ኃይልና ለሚኒሻዎችም በአጠቃላይ ወደዚያ የገቡበት ነው። በየቦታውን በምናይበት ጊዜ ያው የጥምር ኃይሉ በቅንጅት ማለትም የአማራ ልዩ ኃይልና ፋኖ ሚኒሻ እንዲሁም ደግሞ የመከላከያ ሰራዊቱ በከፍተኛ ደረጃ በጥምረት እየተንቀሳቀሱ ያለበት ሁኔታ ነው ያለ። ህወሓትም ይህንን አምኗል። በዚህም ረገድ የተባበሩት መንግስታት ዋና ጸሐፊ የሆኑት አንቶኒዮ ጉተረስ እሳቸውም ጦርነቱ ወደ ከቁጥጥር ውጭ ሊሆን ነው፣ ስለዚህ አሁን መቆም አለበት የሚል ጥያቄም አቅርበዋል በትናንትናው። ኦኬ፣ ይህ በዚህ እንዳለ ጠቅላይ ሚኒስትሩ ካቢኔያቸውን አባላት በጎንደር ሰብስበው ነበር። በሁለት ቦታዎችም ጉብኝት አድርገዋል። በጠገዴ የእርሻ ማሳዎችን ተመልክተዋል። ከዛም አልፎ ተርፎ ደግሞ በጎርጎራ በመገንባት ያለውን ገበታ ለሀገር የሰኘውን ፕሮጀክትም ጎብኝተዋል። ከዛ በፊት አንድ አስገራሚ የሆነ ግጥም አለ። አንተ ግጥም ትወዳለህ፣ ግጥም ትጽፋለህ። ግጥሙን የጻፉት የማዕድን ሚኒስትሩ ታከለ ኡማ ናቸው። ታከለ ኡማ ትውልድ ኦሮሞ። ግጥሙ እንደዚህ ነው የሚለው፣ እንዳማረባት ፈለቀች ጎንደር፣ ከአጼ ፋሲል ቤት ከኢያሱ መንደር መጣች አሉ ያቻትና አምራ የናት ተሸልማ፣ እንከን አልባ ወደር የለሽ የማኛ ጤፍ ያበቀልሽ፣ የማኛ ሱፍ ያበቀልሽ፣ እንከን አልባ ወደር የለሽ እምዬ ጎንደር እንደምን አደርሽ። ከዚህ ጋር በትዊተር ገጻቸው ላይ ጎንደር ጠዋት ጮራ ሲወጣም ጽፈዋል። ያም ሆነ ይህ እንግዲህ በተለይ ጎርጎራ አካባቢ ያደረጉትን ጉብኝት ማለትም ካቢኔው አባላት በምሽቱ ወቅታዊ ዜና ክፍለ ጊዜ ይዘንላችሁ እንቀርባለን። በጠገዴ ለምሳሌ አኩሪ አተር የተባለ ማሳ በከፍተኛ ሁኔታ ጎብኝተዋል። የጎርጎራውን ፕሮጀክት የገበታ ለሀገር እንግዲህ ሶስት ፕሮጀክቶች ናቸው። ጎርጎራ በአማራ ክልል፣ እንደዚሁም በኦሮሚያ ክልል አንድ ፕሮጀክት አለ። እንደዛም ከዛ በተጨማሪ በደቡብ ክልል አንድ ፕሮጀክት አለ። 30 ሰከንድ አለኝ፣ አጠቃለሁ። በእውነት በጣም በጣም የሚያስደስት ሁኔታ ነው ያለ። እንግዲህ ሀገሪቱ ያለችበትን ነባራዊ ሁኔታ ስንመለከት እንደገና የሀገሪቱ ጠቅላይ ሚኒስትር እና ካቢኔው እንዲህ ባለ ፕሮጀክትም ጉብኝት እያደረጉ አገሪቱ አሁን እየቀጠለች ያለችበት ነው፣ ስራ እየተሰራ ነው፣ ምንም የተደናቀፈ ነገር የለም። ውጊያውም ያለበት በሰሜን በኩል ያለው እሱም እንደቀጠለ ነው። ያንም ለመቆጣጠር ትላንት የፌደራል መንግስት ያወጣው መግለጫ ለመጀመሪያ ጊዜ አላማው ምን እንደሆነ አስቀምጧል። በዚህ ላይ አንደኛ የግዛት አንድነት ያንን በተመለከተ እና በአጠቃላይ ስትራቴጂ የሆኑ በተለይ የአየር ማረፊያዎችን የመቆጣጠር ሁኔታ ይህን እንደ ቀይ መስመር ያሰመረበት እና መያዝ የሚገባው ነገር ብሎ ያስቀምጠው ነው። ስለዚህ ይሄ ጦርነቱም ወደ መጠናቀቅ ይደርሳል የሚል ግምትም አለ። እንግዲህ ግምትም አለ። ይህን አስመልከተ በምሽቱ ወቅታዊ ዜና ክፍለ ጊዜያችን ሰፋ ያለ ትንተና ይዘን እንቀርባለን። አንተም ተከታተል፣ አዳዲስ መረጃዎችን ለማግኘት ሞክር። አመሰግናለሁ ጋቢ። ተመልካቾቻችን፣ የተቀሩት አጫጭር ዜናዎቻችን፣ ካለፈው ነሐሴ ወር ጀምሮ የቤት ሽያጭ ቁጥር በእስራኤል እየቀነሰ ነው። ደቡብ አያሉን የሰኘው ቴል አቪቭ አካባቢ የሚገኝ ዋና መንገድ ረቡዕና ሐሙስ ለጥገና ዝግ ይሆናል። ዶላርና ሼቅል ሲመዛዘን ሼቅል እየተጠናከረ መሆኑ ታውቋል። በዩክሬንያና በሩሲያ መካከል ያለው ጦርነት እንደቀጠለ ነው። እንግዲህ ውድ ተመልካቾቻችን አብራችሁን ስለቆያችሁ ስለተከታተላችሁን ምስጋናችን በእውነትም ወደር የለውም። እንግዲህ የቀትር በኋላ የወቅታዊ ዜና ክፍለ ጊዜያችን እዚህ ላይ ይፈጸማል። መልካም የቀትር በኋላ። ፕሮግራሞቻችንን መከታተላችሁን ቀጥሉ። መልካም የቀትር በኋላ።